Abemine Entertainment. ከልባችን ተሰሰሩ እጪ እውነት አለ? እምነትን ህይወትን ከመስጠት በላይ እውነት አለ? አሉና እሱ እኮ ጀንበሪ ነው። አንዳችም ነገር ለአንቺ ስል አድርጌ አላውቅም። ሁሉን ነገር የማደርገው ለራሴ ስል፣ ለፍቅሬ ስል። አንቺ ተምረሽ ከሰው በላይ ሆነሽ አምረሽ ስትታይ ደስ ስለሚለኝ ልጄን ለእኔ ለራሴ ተውልኝ። በቃ አልፈልግም። እሷንማ መቼም አልተዋትም። ሁልጅን ተሰው ትሆንልኛለች ብዬ በየሰው ቤት አሻራው ቆልቼ አሳድጌ ከማንም የሰፈር ጎረምሳ ጋር ታሽካካልኛለች። የገቡበት ገብታ አሁኑ አሳውቀኝ። እኔ ፋቁ ነገር የለኝም። እኔ ምንም ነገር አላውቅም። ሁላችንም ራስ ወዳዶች ነን። ሁላችንም ራስ ወዳዶች ነን።